የህልውና ዘመቻውን ለመቀላቀል ከተሸኙት መካከል 35ቱ የቀድሞ የሰራዊት አባላትና 25ቱ የክብር ተሰናባቾች መሆናቸውን የሀዲያ ዞን ሚሊሻ ጽህፈት ቤት ኃላፊ አቶ ወንድሙ አንሴ በዚህ ወቅት ተናግረዋል። ቀደም ሲል ከምንመለምላቸው ከምንልካቸው እኛም ከሄድንባቸው ዙሮች ለየት የሚያደርገው ከሀገራችን ጠቅላይ ሚኒስቴር ጋር አብረን መዝመታችን ነው። ይህም ጦር አብረው መዝመቱ ለየት ያደርገዋል። እንደ ኃላፊው ገለጻ ማንኛውም ነገር ማድረግና መስራት የሚቻለው ሀገር ሲኖር በመሆኑ የጠቅላይ ሚኒስትር ዶክተር አብይ አህመድን ፈለግ በመከተል ለሀገር ህልውና ዘመቻ ቅድሚያ በመስጠት ሁሉም ዜጋም ያለ ልዩነት የበኩሉን ድርሻ መወጣት እንዳለበት አሳስበዋል። በዚህ ሰዓት የኢትዮጵያ ህዝብ ከእሳቸው ጎን መሆን አለበት። ከእሳቸው ጎን መሆን አለበት። ዋጋ መክፈል አለበት። መዋጋት አለበት። ስንቅ መስጣት አለበት። አብሮም ሊዘምት ይችላል። ስለዚህ አሁንም ቢሆን ልክ በዚህ ዙር የሚደረጉ ውጊያዎች በቅርብ ጊዜ ድል አግኝተን ከባድ ባንዲራችን ነው የምትብለበለበው። ትናንት ሲብለበለብ የነበረ ባንዲራ አሁን በከባድ ሁኔታ ትብለበለባለች። የድል ባለቤትም እንሆናለን። የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አረገ ማዴቦ በበኩላቸው የአካባቢው ማህበረሰብ በዕለት ዕለት እንቅስቃሴ ሁሉ የአሸባሪ ህወሓት ቡድን ሴራ ለማክሸፍ በግንባር ሆኖ ከፍተኛ መስዋዕትነት እየከፈለ ላለው የሀገር መከላከያ ሰራዊት ድጋፍ ማድረጉን አጠናክረው እንዲቀጥልና የአካባቢውን ሰላም በንቃት እንዲጠብቅም አሳስበዋል። ከተሸኙት የቀድሞ ሰራዊት አባላት መካከል ምክትል 10 አለቃ ጌታቸው ዘውዴና ምክትል 100 አለቃ ዳንኤል ማደቡ በሰጡት አስተያየት ጠቅላይ ሚኒስትር ወደ ግንባር መሄዳቸው የበለጠ እንዳነሳሳቸውም ተናግረዋል። በህልውና ዘመቻው በሚደረገው ሀገር የማዳን ፍልሚያም ቀድሞ የነበራቸውን ልምድ በመጠቀም የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን ገልጸዋል። ቀደም ሲል ለኢትዮጵያ ሰላምና ክብር ሲታገል ቆይቻለሁ። በአሁኑ ወቅት ደግሞ ጁንታ በኢትዮጵያ ላይ በፈጠረ ሁከትና ግርግር በድጋሚ ህዝቤን ወክዬ ኢትዮጵያ ነጻነቷን እንድታገኝ በፍላጎት በማንም አላስገዳጅነት ጁንታውን ለማጥፋት በድጋሚ ለመታገል ወስኜ ተነስቻለሁ። በሽኝት ፕሮግራሙ ልጃቸውን ለህልውና ዘመቻ ለመሸኘት የተገኙት ወይዘሮ ቆንጂት ካሳውንና ወንድማቸውን ለመሸኘት የተገኙት ወይዘሮ ቴንሽ በቀለ በሰጡት አስተያየት ሀገርን የማዳን ጥሪ ተቀብለው ወደ ጦር ግንባር በመሄዳቸው ኩራት እንደተሰማቸው ገልጸዋል። ዛሬ የመጣሁት ወንድሜን ወደ ግንባር ልሸኝ፣ የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት የሁላችንንም ስሜት የቀሰቀሰ ስለሆነ እኛም ልጆቻችንን ወንድሞቻችንን በደስታና በእልልታ ልንሸኝ እዚህ ጋር ተገኝቻለሁ። የህልውና ዘመቻው ሲጠናቀቅ ድረስ የአካባቢያቸውን ሰላም እንዲጠብቁና በግንባር ያለውን መከላከያ ሰራዊት በሚያስፈልገው ሁሉ ለመደገፍ ቃል ገብተዋል ሲል የዘገበው የሀዲያ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።